የእግዚአብሔር አብ ፍቅር ጀላል ይዋቀዩ የጌታችን ኢየሱስ ክርስቶስ ጸጋ አያኒ ጎፍታ ከኛ ኢየሱስ የመንፈስ ቅዱስ አንድነትና ህብረት አፎር ይዋቀዩ ተኩማን አፎር ይዋቀዩ ከሁላችሁ ጋር ይሁን። እንደገይ ሰንዱቃቶ ዛሬ እግዚአብሔር ወዶና ፈቅዶ አረጎፍታን ፈሬጃለተ አንድ ስፍራ እደተቆ ግቢ ዋቀዩ የእግዚአብሔርን ቃል ናካፍላችኋለን። ድብዋ ቀዮስኒ ዲፍራ መጀመሪያ እግዚአብሔር እንዲያስተምረን እንጸልያለን። ድስነዋ ቀዮከኑ ወርሲዙ ዲኒ ከራን ልባችን እንዘጋጅ። ላጴ ከኛስኒ ኮፔካን ልባችን ለእግዚአብሔር እንስጥ። ላጴ ከኛ ዋቀዮ ዲብላን እግዚአብሔር የግዚያውን ቃል ሰጠናል። ዋቀዮ ሰገለይ ሮኑፍከን እግዚአብሔር የግዚያውን ራእይ እናገረናል። ዋቀዮ ሙለተ ግዜ ይሮራኑ ከነ ስለዚህ ልባችንን ከፍተን ጸልያለን። ከናፊ ዋቀዮን ከረን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የዋቀዮ አባቴኛ ኡልፋት መንፈስ ቅዱስ ሆይ ተመስገን። አፍሮ ዋቀዮ ኡልፋት ስለዚህ ሰዓትና ግዜ በኢየሱስ ስም ተባረክ። ይሮከና ሰዓት ከነቲ መቃ ኢየሱስን ኡልፋት በግልጽና በሱረ መዋጋን በኢየሱስ ስም ተወጋዩ። ወሊና ነው ሰራን ከነሉ ለማቃ ኢየሱስን ካወራነ ሚያ መንፈስ ቅዱስ ሆይ ተናገረን። አፍሮ ዋቀዩ ድባጥ አንተ ብቻ ከከፍታ ስፍራ ተናገረን። አትዱዋን ዶልከውም ዘክራ ድባጥ ከዙፋኒ ተናገረን። ተሶከራ ድባጥ እግዚአብሔር ሆይ ተናገረን። ዋቀዩ ድባጥ ያስተምራቸው ዘንድ መልካሙን መንፈስን ሰጣችሁ ተብሎ እንደተጻፈ ኢሳና ከበር ሲሱዲ ፈፈረሳ ጋሪ ከነፍ ይችላል። የሚያስተምረን መልካሙ ያንተ መንፈስ ይሰጠን። እኒኑ በርሲ ሳፍራ ከሰጋሪ ነው ፍቀነ እኔ ግን በጽድቅ ፍትና ያለው አኔ ከጀልማን ፍለክ እኒን ይላል ክብሬን ሳይጠግባለው እንዳለ ጋፈኑል ፍነከ ያርጉ ስኒን ቆፈ ከስኩማ ጀለ ክብሬን አሳየን። ወልፍነከ ንትያገርሲስ ክብሬን አይተን እንድንጠግብ እግዚአብሔር ረዳን። ወልፍነከ ያርገኔ አከቁምሉፍ ኮፍታ መንፈስ ቅዱስ ሆይ አንተ ብቻ ከፍ ብለታይ አፈረ ኩርኩል አትዲዋ ሙለጥ ቃልን ተርትርልን ቢገ ነው ፊክ አስተምረን ነው ባርሲሲ ይንን ቃልም ሰሙ ሰዎች ሁሉ የተባረኩ ይሁኑ። ሰገሊ ካኑን ቢከነ ይፈማናታ የቀንበራቸው ማነቆሉ የተሰበረ ይሁን። ዋንጆ ይሳኒ ከንጨያታ የትኛው ማነ ጭንቀት ከነሱ ላይ ተሰበረ ይሁን። ኢፕኒ ከመለ ሳንራ ከንጨያታ ቀንበሩን ካንገት ይሰብራሎ እስራትን በጥሳሎ ተብሎ እንደተጻፈ ዋንጆን መሰረን ጨብሳ ይዳከስ ንንቁ ተጀደሚያ ቆ አበረታ ቀምበሩን ካንገታቸው ላይ ስበር ዋንጆ ዛን ረጅሩ ጫብሲ እስራታቸው ይበጠስ ይዳን ንሳኔ ከንጨታታ ለጥያቄዎቻቸው ሁሉ መልሱንላቸው። ጋፊ ሳኔውን ዳብዴቢ ተይ ይንን ቃልም ሰሙ ሰዎች ሁሉ እንቆቅልሻቸው ይፈታ። ሰከሌ ከነካን አጋኑን ድምቱ ይቦን ሳኔ ካን የነፍሳቸው እንቆቅልሽ በኢየሱስ ስም ይፈታ። ይቦል ቡሳኒ ዳካኒ ከሚያ የህይወታቸው እንቆቅልሽ በኢየሱስ ስም ይፈታ። ይቦንጅረኝ ሳኒ መቃ ኢየሱስን ከኒ የስራቸው እንቆቅልሽ በኢየሱስ ስም ይፈታ። ይቦኖጂ ሳኒ መቃ ኢየሱስን ከኒ ከሚያ የትዳራቸው እንቆቅልሽ በኢየሱስ ስም ይፈታ። ይቦንጋይ ላይ ሳኒ መቃ ኢየሱስን ከኒ ከሚያ የጠነታቸው እንቆቅልሽ በኢየሱስ ስም ይፈታ። ይቦን ፈያሳኒ ከኒ ከሚያ የስራቸው እንቆቅልሽ በኢየሱስ ስም ይፈታ። ይቦኖጂ ሳኒ ከኒ ከሚያ አንተ ብቻ እግዚአብሔር ለፍ አትብ ትሩዋን ዋቀየ ደበርፋት በቃልና በመንፈስ ተናገረን። አፉረከቲን ዱብከን ዱብጥ ይንን ፕሮግራም የምዋጋ ከፈዋል በኢየሱስ ስም መታ። እኔ ሰገሌ ካናለሉ እንትምቱ ሁምኔ አማን ካው አሚያተው ይንን ቃል የምሰሙ ሰዎች ሁሉ ልባቸው ተከፈተ ይሁን። ሰገሌ ካናካና ጋኑ ዲካን ለጴንሳ ኤፍ ታይምንላቸው ፍርማንያተው ስለሉም ነገር ተመስገን ዋንንዱ ማፍቀለን ሲፋጣ በኢየሱስ ክርስቶስ ጌታ ስም መቃ ጎፍታ ከኛ ኢየሱስ ይቤን አሜን። ያምላካችን የእግዚአብሔር ስም ብሮክዩን መካንዋ ቀዩ ከንገለቴ ፈሚያጣ ዛሬ የምናዩ የእግዚአብሔር ቃል አረከኑን ይላሉ ግቢን ዋቀዩራ በዕብራን ምዕራፍ 11 ገራውራ ዕብሮታቲ በቆና ቁጥሮ ከቁጥር 23 እስከ 28 ያለው ነው። 23:8 ድደሚሰዲያንጋ ድደሚሰደቲ ተሰጅሩኒ ይላል። Hebrews chapter 11 verse 23 through 28 ሙሴ ከተወለደ በኋላ ወላጆቹ ያማረ ጻን መሆኑን አይተው በእምነት 3 ወር ሸሸጉት።
የንጉሥንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሡን ቁጣ ሳይፈራ የግብፅን አገር ተወ። በእምነት ነበር። የማይታየውን እንደሚያዩ አድርጎ ጸንቷልና አጥፊው የበኩሮቹን ልጆች እንዳይነካ ፋሲካንና ደም መርጨትን በእምነት አደረገ ይላል። ኦሮም ፋሲካን እንደብሳ እርጋ ገረ ኢብሮታ በቆና ኩረቶኮ ለኮፍሰ ድደሚ ሰዲ አንጋ ድደሚ ሰዴትት መቃይሶ ሲነንድብሳ የሮም ሙሴን ዕለቴ አባንሳ ፋቲሳ ሙጭቻ ከነማ ገመቺስ ዋነርገኒፍ አመንቲዳን ጄሰዲ ኢሳ ኦክሰኒ ኢሳን አጀጀሞትቻ እንሶዳኔ ሙሴን የሮ ጉደቴ አመንቲዳን ኢልመን ተለፈርዖን ጀደሜ ዋመሙድድ የሮ ገባብዱዳፍ ጩቡ ኬስ ጅራቴ ገመዱራ ሰበ ዋቀዮ ወጅን ረክነ ጀለጅራቹ ፏት እኒ እጀሳ ገቲሳሰ ቦድራ ዋንካአቴር ፊ ሶሩማ ግብፂ እንዱማራ ሰበቢ ክርስቶሲፍ አረብሶ ባቹ በዳዱማ እሳ ጫሉቲ ለካት እኒ አመንቲዳን ኤከምሲሰ ሞትቻ ኡቱን ሶዳትን ብየ ግብፂ በእ እሳ እጃን ነርገምኒ አካዋናር ጉትስ ያደሳቲ ጀባት እኒ አመንቲዳን ፋሲካን አካ አያነፈሙ ጎዴ ኤርጋንን ያንገፋ ከንቴ ሁንዱማ ፍጹሱኒ አካሳነት ምቡነት ኢግቻ ኤርጋን ከን አንገፋ ከንቴ ሁንዱማ ፍጡ ሱን አካሳነት ምቡነት ኢግቻ በልበለቲ ድብሲ ሰጀ የእግዚአብሔር ስም የተመሰገነ ይሁን። መቃኑ አቀዮ ከኔ ቢፋም ያጠው ይህ እብራን የምናገረው ዶ ከነት ከንድ ሰገልቺ ብሮ ተቀት ከንድበት የእብራን መጽሐፍ የእብራን ጻፍ ይላል። አንዳንድ ሰዎች አዋራ ጳውሎስ እንደጻፈ ብሎ ይናገራሉ። ጻፋታ ሰይ ወሬ እብሮ ተከይሰት ከሰበረ ይፈመ ይሩ ነሞኑ ተቆጣቆ ጳውሎስ ይበረሰ ይል ግን ኤብራዊ እንደጻፈ ይላሉ። ገሩ የብራን ጻፍ እንዳለቱ አይገልጹትም። አንዳንድ ጊዜ ብዙን ጊዜ አይገልጹትም። ገሩ ኤብሪችታ ከበረሰ ባየነ መንደበት ይሄ ስለ ኤብራን እናገራል። ስለ እስራኤል ማለት ነው። ኮኒክ ሲዶ ከነቲ ወይ ወራይ ብሮታ ድበተ ጀቹን ወይ ወራይ እስራኤል ያቹ ምዕራፍ 11 ስለ እምነት ነው የምናገረው። በቆና ቁረተ ቁረቲ ወያ ማንቲ ድበተ በዚህ ስፍራ ላይ ዶክራቲ ስለ እምነት ብዙ ነገር ከተናገረ በኋላ ወይ አማንቲዳ ባየ እርገድበት ይቦዴ እኛ የምንናገረው ስለ ሙሴ ነው። ካንኑ ድበኑ ወይ ሙሴ ቲ ሙሴ ሲወለድ ሙሴን ይጋፈራለት ሙሴ መጀመሪያ ሲወለድ ማለት ነው። ሙሴን ጀልቀበት ይሮዳለት ባስቸጋሪ ጊዜ ነው ተወለደ። ይሮረክና ከሰላለት በእስራኤል አገር በእስራኤል ከሰት የምናገኘው በዘጻት ምዕራፍ 1 ላይ ነው። ካንኑ ካንኑ አርገኑ ሴራ ወው በቆናተኩ ወንዶች የሚገደሉበት ጊዜ ነበር። ይሮሪ ይሮታ ጂፈ ማንጀቻ የግብጽ ንጉስ ፈርዖን ሞቴኒ ቢ ሞቴኒ ቢ ግብጽ ፈርዖን ምንድን ነው ያዘዘው? ማላ ጀጀ የእስራኤል ሰዎች ወይንም ደግሞ የብራን ሴቶች
warra Israa'eli yookiin immoo dubartoota warra Israa'eli. Min bulo tanaggare? Maal jedhee dubbate? Ibraawaan immoo Israa'el soos waldu, seetos waldu. Warra Ibiroota yookiin immoo dubartoota warra Ibiroota warra ta'anii jechuudha. Israa'el seetos waldu. Dubartoonni Israa'eli yommuu isaan da'an. Wanti koone gidaluuta yookiin bobaayiruutti uustaaluuti ilaali. Dhiira yoo ta'e ajjeesa yookaan immoo awwaajas naggare bishaan buusa jedheeti beessisa baase. Soomni tarfoo seet bichaa si onno. Yoo shamarran ta'an duwwaan akka hanbifaman. Bazaan zaman wanti sun wallir sa'u yemmiyaazan baggizee nabbara. Bara sana keessa dhiirri yoo dhalate yeroo namni itti gaddu ture. Baas cannaaqee gizee nabbara. Yeroo rakkinaa ture. Wanti sun wallir maalat no? Dhiirri gizee dhalate. በጣም አስጨናቂ ጊዜ ነበር። ባዬ ሮረክና ጥሩ። ምክንያቱም ሳምንሳ ወንዱን ወይ መግደል አለዚያ ደግሞ ባህር ውስጥ መጣል ነው። ካን ይረታይ አጀሱ ይወካንም ሻምፑስ ጥሩ። በጣም አስከፊ ጊዜ ነበር። ባዬ ሮጅብሲሳ ጥሩ። በጣም ክፉ ዘመን ነበር። የሮሃማ ጥሩ። ለእስራኤልም በጣም ክፉ ዘመን ነበር። ወር እስራኤል ይፍሮሃማ ጥሩ። ይሄ ማለት የአዋጅ ማለት በጣም ከባድ ነው። ሃል ሲር በይኮኒ ባዬ ጭማዳ ይችላል ወንዶችን የሚያስወግድ ነው ወረድ ኢራካን በልጥሱ ትሬጆ ምን አለ መሰለ የግብጽ ሰዎች ማል ጀነሲ ይፈቃድ ጠማሞች ነበሩ ጀሎ ተጥራን ወረ ግብጽ ምን ብሎ ጠማማስ ነገር አሰቡ ጀሊና ከመያደኒ የእስራኤል ሰዎች ስለሚበዙ ወሪ እስራኤል ወን ባዬ ተኒፊ ከኛ ይልቅ በስቶ ኑረጫለኒ ባየተኒ ጣላት ከመጣ ከጣላት ወግኖ እኛን እንዳይወጉን ዮዲኒ ድፈዲና ወጂኒ ገጥታኒ ንጠበብባቸዋሉ ዲናችን ገርቴታኒ ወንኑ ለለኒ ኮታ ኢሳነት ዲፕስና አጀረን በጣም የሚያሳዝን ነው ባየነ ማገደሲ ከዚያ ተነሳ ምን አደረጉት ካነራን ጋር ማልኩረኒ ወንድ ኮነ ወንድ እናጠፋልናለሁ ዮዲ ለታይኒ በለሲ ምን ወንድ ጦረኛ ስለሆነ ማሊፊ ኢሪሎላ ዋንተተኤ እንደዛ ብሎ ነው ያሰቡት ካናጀራኒትዩ ያደን እንደውም የኢብራን ሰታዋላጆች ይወሪ ድብርቶታ ኢብሮታ ደስሰን ምን ያሉ እንደዚህ ተዛስተለ ወንድ ሲሆን ግደሉታሉ ዮዲራታይ አጂሳጅራን ሴት ቦን ግን አስቀሯታለ ዮ ሸማራንታይሞ አምቢሳጅራን ጀለ ሞቲቺ ግን የኢብራን ሰው ይችላል የብራን አዋላጆች ይላል ወሪ ድብርቶታ ይብሮታ ደስሰኒ እነሱ ግን የንጉሱን ተዛዛ አልሰሙም ይላል ኢሳንገሩ አጀጀሞት ይቻ ይነገኝ ይላል የእግዚአብሔርን ሐሳብ ሰሙ ያደዋ ቀዮ ደጋ እግዚአብሔር ለነሱ ሞገስ አደረገላቸው ይላል ዋቀዮ ሲሞ ኢሳኒፊ አደገኒ ምን ብሎ መላወጥ መሰላቸው ማልጀረኒ መላባዘኒ የብራን ሰዎች እንደ ግብጻን ሰዎች ደካሞች አይደሉም አሉ። ድብርቶኒ ኢብሮታዳ አካ ድብርቶቶ ረግብሲ ደደቦ ሚቲ ይጀራ እኛ ሳንደርስ ወልዶ ይገኛል በራሳቸው ይወልዳሉ አለው ኑንቱን አቺን ገይኑ ብርሰኒዳ አኒቲ አርገሙ ይጀራ እንደዛ እግዚአብሔር ለነሱ ሞገስን አደረገላቸው ዋቀዩ ሳኒቲፊ ዋቀዩ ድረት አፈራተ ማርከታ የንጉስን ትእዛዝ አልሰሙም ወንተ ሞጂ ሞቴቺ ጀስነለ እንደ ወረደ አልተቀበሉትም አከዱ ቢችል በጣም ተፈራን የምገርሙ ሰዎች ናቸው ነሞታ ነማ ድንቅ ሲፈጭሰኒ ሙሴ ምባለው በዛን ጊዜ ነው ተወለደ ሙሴ ነም ጀርሙ ኩንጋ የሮሰና ከሰላላቴ በጣም ምገርማችሁ ዋንባዬ ሲኒ የሙሴ ወላጆች ሙሴን መጣል አልፈለጉ ሶስት ወር ሸሸጉት ማቲኒ ሙሴዳ ሙሴ ገቱን በርባን ጀሰዲራፍ ኦክሰን በእምነት ሶስ ወር ሸሸጉት አማንቲራን ጀሰዲዶስ ሰንጀላ እነሱ ላቆት ይችላል እምነት መሆኑን አሳን ማንቲተው ሳው በኩዲሱ ደንደው ግን ሶስ ወር ሸሸጉት አታው ማለት ጀሰዲራፍ ሰንጀላ ሙሴ መኖር እድላለው ብሎ ሙሴን ጅራቹራፍ ጨራቀ በጀረኒ ሶስ ወር ጀሰዲ ከዛ በኋላ እሳን ቦዴ
ምን አደረጉት? ማልገደኒን ሙሴ በቀጠማስ ውስጥ አድርጎ ማለት ነው። ሙሴ ወና ቅርጫቲ ከሰጋኒ ዮከንም ወንዝ ላይ እንደሳፈፍ አደረጉት። ወንተረከሪ ሙጎረኒ ቡሻኒ ረት አከኒ ባታ ሙጎረን። ከዛ የሷ የሙሴ ደሞ ስን ተከታተለው ነበር። ኦፖሌቲ ሙሴ ሞ ሩቆና ተከታተላለች። ፈጎራ በተኒ ወርደፍት ትርተ ዝምብረ ከምነጠል ጫልስኔ ከንገኑራ። ከዛ በኋላ የፈርዖን ልጅ የኢሳምቦዴ እንተሊቨሪኦን የፈርዖን ልጅ ለስትጣጣው ወደ አባይ ወደ ወንዝ ትሄዳለች። እንተሊቨሪኦን ዳሊሞት ቻጀቹራ ኤካቹራ አፍገራ ብሻን አባይ ሴንት ልባርጉ። እንደኛ ዘመን ሻወር ላይ ኖር ይችላል በዛ ዘመን ያዳን ቀባ አከበረከኛ ከና ሻወርን ጅራጭ የቤት ሻወር ላይ ኖር ይችላል ከመናጀቹ ወንዘዳ ተጣጣብ ነበር ለገና ጠይቲ ይርቃቹ ረጥ። ከዛን ጊዜ በኋላ አንድ ልጅ በቅርጨት በቀጠማ ሆነ አገኘችው። ኢሰቦዴ ሙጫን ተኮ ሳፓና ሳፓና ከሳቱ ቢሻን ቸረጅሩ አዛ ያለክስ ነበር ውሃ ውስጥ ነው ቢሻን ሰነረታ አይትዩ። ከዛ በኋላ ልቦ አልቻለትም። ሰቦዳ ለፔንሽን ደንደ መጣል መግደልም ፈራችና ወሰደች። ኦፊት ፍራት። ከዛ በኋላ ወደ ቤት ይዛ ሄደች። ፍራቴ ገረማና አዴንት በቀደስላ እንደ ልጅ አሳደገች ማለት ነው። አከመጫ ሸቲት ትገመ ለማሳደግ ወደ ቤት ወሰደች። ቅዱስ ወጀተት ገረማና ተፈራት። የብራን ያው የምጣለው የብራን ሰዎች ስለሆኑ የብራን ወንድ እንደወለች አወቀች። ለሞኒ ገተማኒ ጋ የሮዛና ከሳ ይሮታ ይብሮታ ወንተተይ በውስ ታውዛኒ ኒባርተ። ከዛ በኋላ ሄዳ ነሱን አነጋገረችው። ደምደዚ የእስራኤል ኮሚኒቲ ማለት ነው። ደምደነ ማይ እስራኤል ከአና መተቋሰብ ሲፍተቾ። ከዛ በኋላ ሳምቦዴ ይሄን ልጅ የሚያሳድግልኝ እኔ ከፍላታለሁ አለች። ናማ ሙጫከና የሚያሳጥብልኝና የሚያሳጥብልኝ ይከፍላለሁ ምናምን ብላ ተነጋገረቻቸው። ናማ ሙጫከና አርሞስ ስኒን ከፈ ነኒ ገቲናን ከናቲ ፊ ጀቴ ስፈልግ ኢየሱስን እናት አገኘቸው። የሮ በርባዱቲ ሀዳ ሳርጊቴቾ። ከዛ በኋላ ሳምቦዴ በፈርዖን ቤት ገፍታ መና ፈርዖን ደምጤ እየተከፈለላት ገቲም ከነማፊ ምን ታደርግ ነበር? ማልኮቻ አጥርተኑ ታሳጥቦ ነበር። አርማውስስቲየቹ ሙሴ ያደገ ነበር። ሙሴንስ ጉደቻዴ በጣም ምገርም ነው። ዋምባዬ ነው ማለት የተጣለ ሰውን ነማገታሚ እግዚአብሔር ዋቃይ በቃ የተጣለ ነገር እግዚአብሔር ስቀንገታሚ በእጁ ተረከበው። አርካይ ሳቲን አቤ ሙሴን እግዚአብሔር ለታሪክ አደረገው። ሙሴ ሲና አፍቆይ ምንም እንኳን በወንዝ ላይ በጣለም ቢሻን ረትሌ ናገተም አዋጅን በአዋጅ የሚያሽር እግዚአብሔር ጀቸቻን ከንገደር ዋቀዩ። ለሙሴ እግዚአብሔር የፈርዖን ልጅ አዘጋጀ። ዋቀዩ ሙሴ ተላ ፈርዖኒፍ። ዛሬም እግዚአብሔር በህይወታችሁ እንደዚህ ነገር እንደሚያደርግ ታምናላችሁ? አረሌ ዋቀዩ እስኒን አከስሞ ወንተ ከዚህ ከነገሩኒ አመንቱ። ዛሬም እግዚአብሔር ያደርጋ እንደዚህ ያደርጋ። አረስ ዋቀዩ አንከናኒ ቆዳ በጠላት መንደር እግዚአብሔር እንደዚህ ያን ሰዎችን ያስነሳቸዋል። ገንደዲ ነው ያስነሳላቸዋል። ግዱቲቲ ዋቀዩ ነው ሞተ እስኒፍ ካሳ። አትፍሩ ይን ሶዳትና ዛ የሙሴ አምላክ ዛሬም ለእናንተ እንደዚህ ያን ነገር ያደርጋል። ዋቅኔ ሙሴ ዳራሲኒ ፍለከን ማጎል እግዚአብሔር ፌቨር በማድረግ ያቃል። ዋቀዩ አንተ ጋሪኮቹ ኒቤካ ጠላቱን ግዜ በእናንተ ለመጥፎ ነገር ሲያደርግ ዲኔራው እንደ ዮሐናማ ሲረከለ የእናንተ ጠላት ያለውን እግዚአብሔር ዲነከ ሰንካንታይ ዋቀዩ የእናንተ ወዳጅ የሆነ እግዚአብሔር ፍራከ ሰንካንታይ ዋቀዩ ጠላት ለእናንተ ገደልን ሲያዘጋጅ ዮዲን ከሰኒ እስኒ ሀለ ያቆፔስ እግዚአብሔር ደሞ ደልዳላ ሜዳን ያዘጋጀላችሁ ዋቀያ ሞዴል ላይ ባላይ እስኒ ቲቆፔስ ጠላት ለእናንተ ጥፋትን ሲያዘጋጅ ዲኒዮ ባዲስ እስኒ ቆፔስ እግዚአብሔር ደሞ ለእናንተ ህይወትን ያዘጋጃል። ዋቀያ ሞጅረኝ እስኒ ቆፔስ ጠላት ለእናንተ ዝቅታን ሲያዘጋጅላችሁ ዲኒ ከዲፖም ሳይዮ እስኒ ቆፔስ እግዚአብሔር ደሞ የከፍታን መንገድ ያዘጋጃላችሁ። ዋቀያ ሞዶል ካሲኒ ቲቆፔስ
ሁሉ ግዜ እግዚአብሔር ለእናንተ የሚያስባሳ መልካም ነው። የሮንድ ዋቀዩ አንደ እዚህ ያሳቡ ወከን ወንተን ስለዚህ ለዛ ነው በኤርሚያስ 29:11 ላይ እንደዚህ ብሎ መናገረው ካናቴቴዩ ራጀር ሚያስ በቆና ድደሚ ሰገል ኮራተ ኩማዱበት ለእናንተ የማስባትን ሐሳብ እኔ አቃለሁ ይላል። ያደን ስኔ ቢያድባን መቶ በቃ ፍጻሜና ተስፋ ሰጣችሁ ዘንድ ያዳጋሪ ማረት ያዳጋሪ ማለት ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። ያደን ስኔ ፍቀቡ ያዳጋሪ ሁሉ ግዜ እግዚአብሔር ለአንተ የሚያስባ ሐሳብ መልካም ነው። ይሐራስ ይፍልህ ከያድዋቀዩ ያዳጋሪ ሁሉ ግዜ እግዚአብሔር ላንቺ የሚያስባ ሐሳብ መልካም ነው። የሮንድ ማዋቀዩ ሲፊል ለፖለቲኮ ያደጋሪ ያ የጠላትን ጋጋታ ተመልከቱ። ወጫዲና እንላልና የጠላትን ዛቻ ትስሙ። ሶላች ሳዲና ስንላልና የጠላትን ድንፋታ ትፍሩ። ኤከምሳዲና ዮገኔ ሶላች ሳንዲዱ የጠላትን ቁጣ ትፍሩ። ኤከምሳዲና ሶላትና ጠላት ሁሉ ግዜ ጣላት ነው። ዲን የሮው እንደዲ ነው። እግዚአብሔር ግን ወዳጃችሁ ነው። ዋቀዮ ገሩ የሮውን ዱማ እግዚአብሔር እንደ ጣላት አይጠመምባችሁም። ዋቀዮ አካዲናት ሲንትንጀል ጣላት ያጣመሙን ያቃናላችኋል። ወንተ ዲን ከሰንጀል ሲኒ ሞኒካ ጂልቻ በልዓም እስራኤልን ለመርገም ወጣ። በልዓም ወረ እስራኤል አባሩ ራቲ በ እግዚአብሔር ግን መልካም አምላክ ስለሆነ ዋቀዮ ገሩ ዋቃ ጋሪ ሰበበተይፊ በረከቱን እርግማን አደረገው። መርገሙን በረከት አደረገው። ሶሪ አባርሰፉል እትዩ በትከደረች ዛሬም ጣላት የሚያደርገውን መርገምን ሐረለዲን አባርሰና ባሩ እግዚአብሔር በረከት ያደርግላችኋል። ዋቀየሞ እበጉዳፍ እበስኒ አይዟችሁ ጣላት ለረግማችሁ ይችላል። ጀባዳ ደኒ ገሮስን አባሩ ደንዳ እግዚአብሔር ወደ ምርቃት ነው የሚቀይረው። ዋቀዮ ገሩ ገረይ ባትኒ ገደረ ጣላት የፈለገውን ኃይል ልትጠቀም ይችላል። ደኒ ሁምነ ከሚል ለፈየደ ሞደንዳ እግዚአብሔር ግን ወደ በጎ ነገር ይቀይራል። ዋቀዮ ገሩ ገረጋሪትኒ ገደረ ከበለ እግዚአብሔር ይሁን። ዋቀዮ ፍልፍነ ሀተው ሰማይና ምድር የገዛው እግዚአብሔር ነው። ለፋ ዋቃ ካን ቢቴ ዋቀዮ ለዛ ነው ስለ ሙሴ የምናገረው መጽሐፍ ቅዱስ ካናፊቲ ወይ ሙሴ በተጫፈነ ቁላ የብራን ጻፊ ዝም ብሎ አይደለም። በረሳን ኦር ኢብሮታራ ቀልዘምት ዘጻትን ብዙ የሚያውቅ ነው መስለኝ። ሰረባውዳ ዋን ስሪት በኩና ተፈካታ ዛሬ እግዚአብሔር በህይወታችሁ ዘጻትን ያደርጋል። አራስ ዋጋው ጅረኛ ከሰን ከሰድ በሆምሰ ሲፈላ ኢቶ እግዚአብሔር በህይወትስ ዘጻትን ያደርጋል። ፖለቲኮ ዋጋው በሆምሰ ሲፈላ እግዚአብሔር ወንድሜ ወይ በህይወት እግዚአብሔር ዘጻትን ያደርጋል። ፖሊሳ ኮሲፊል ዋቀዮ ሮቦንሳ ሲፍቆ በስራ ቦታ ዘጻትን ያደርጋል። እግዚአብሔር ዶጂ ከትትል ዋቀዮ ቦንሳ በቤተ ክርስቲያን እግዚአብሔር ዘጻትን ያደርጋል። ወልዳ ክርስቲያና ከሰትል በአገልግሎት ዘጻትን ያደርጋል። ተጃጅለ ከሰትል ቦንሳ ሲፍቆ እርሱ እግዚአብሔር ነውና እንኒ ዋቀዮ ራዋነታ እርሱ እግዚአብሔር ነው እንኒ ዋቀዮ ከበለ እግዚአብሔር ይሁን ዋቀዮ ፍልፍኛ። ስለዚህ እግዚአብሔርን ይዘን አንፈራም። ዋቀናፍስ ዋቀዮ ነው ዋነቀ እግዚአብሔርን ይዘህ አትፍራ። ዋቀዮን ቀበቴ እንሶዳት እግዚአብሔርን ይዘሽ አትፍሪ። ዋቀዮን ቀበቴ ሶዳት ነው ትምክህትሽ እግዚአብሔር ነው። ካንቲኖፍ ጀጆ ዋቀዮ ሲፈ ትምክህት እግዚአብሔር ነው። ካንቲኖፍ ጀጆ ቦሌሶ ኮ ክብር ለእግዚአብሔር ይሁን። ፍኒ ዋቀዮ ባ የሙሴ አምላክ ዛሬም ያንተ አምላክ ነው። ዋቅኒ ሙሴ ሀረለ ቦሌሶ ሲፍለ ዋቀ የሙሴ አምላክ ዛሬም ያንቺ አምላክ ነው። ዋቅኒ ሙሴ ዳሐረሰ ቦሌቲኮ ዋቀ ከቲዳ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍኒ አታ ዘጻትን በደንብ አብጸርጥሮ የሚያቅ የዕብራን ጻፊ ባውን ሰራ ባውን ሳዳ ካንሰሪት ቤኩ በጣም ውቀት አለው። ፓሪሳን ኢብሮታ ካንሰሪት ቤኩ የዘጻትን መጻፍ በጣም ውቀት አለው። መጻፋ ሰራ ባውዳ ሰሪት ካን ቤኩዳ ለኛም ተረፈልን ምፍሌ ራፊ ምን ብሎ ይናገራል ማልጀሬት በታን ሙሴ ከተወለደ በኋላ ወላጆቹ ያማረ ጻን መሆን አይቶ በእምነት 3 ወር ሸሸጉት ላይ ሙሴን እርገደለቴ ቦደ ሙጫጋሪ ተኡሳ በረኔትዩ ግን በሬዳ ጀቹራ ጂያሰዲዳ ፍሮሰን ሙሴን አዋጅ አልፈሩ በሲሳ ሞቲች ባሴ እንሶዳን ዛሬ አንድ ነገር ልንገራችሁ አራዋነ ተኮልስ ንት እናንተ በምትጓዙበት መንገድ ከራሲን ረዴምታን
የማታውቁት እንቅፋት ሊገጥማችሁ ይችላል። ግፉ ሲኒኑ ባንስ ሲሙደቹ ደንዳ እግዚአብሔር ግን አሸናፊ ነው። ዋቀዮ ገሩ ሲሞሲስ እግዚአብሔር ይቀድማል። ዋቀዮ ሲዱስ እግዚአብሔር ይቀድምሻል። ዋቀዮ ፖለቲኮ ሲዱስ አትፍሩም። ሶዳቲና እነሱ አልፈሩም። እንሳኒ ሶዳን የሙሴ ወላጆች ሙሴን 3 ወር ለመሸሸቅ አልፈሩም። ማዲ ሙሴዳ ጀሰዲቤ ሙሴ ለሱ ራፊን ሶዳን የፈለገ ነገርም ጣብሎ ዋንት ፍሪ አርፎዳን 3 ወር ሸሸጉት። ጀሰዲቤ ሰን እምነት ማለት እንደዚህ ነው። አማንቲየች ነው ከሲዳ አትፍሩ ወገኖች። ሶዳቲና አፍራቁታ በእናንተ ፊት ለፊት ቆመውን እግዚአብሔር ይገለብጣል። ወንስ እንድራጣበት ዋቀዩ ነው ይገለጋሽ። የትኛው ማለት ጋረጣ እግዚአብሔር ያነሳል። ካሚን ሌ ዋቀ ወንታስ እንድራጣበት ዋቀዩ። የትኛው ማለት ተራራ እግዚአብሔር ደልዳላ መሄድ ያደርጋል። ካሚን ሌ ዋቀዩ ድሬ ወልቂጣ ጎዳ እርሱ እግዚአብሔር ነው። እኒ ዋቀዩ በእግዚአብሔር ህዝብ ፊት የሚቆም ኦ ነሞተ ዋቀዩ ድራጋ። የትኛው ማለት ተራራ ይነቀላል። ቱሉን ካሚን ሌኒ ቡቃ ከበለ እግዚአብሔር ይሁን ዋቀዩ ቲቡልፊኒ። የትኛው ማለት ተራራ እግዚአብሔር ይነዳል። ቶሉን ካሚን ሌ ዋቀዩ ንጅስ አልናድ ያለ ተራራ ይናዳል። እንጂውን የካንጀረ ሰነት ይዋቀዝ ዝቅ አለለም ያለ ዝቅላል። ገንጀረ ሰጀረ ሰነት ይውከሪቀ ወርዶ ሳይሆን ተገዶ ጃለቴቱን ታይን ድርቀሜ ዋቀየ ድርቀም ሲሰጅ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍኔ ሀጣው ዛሬ በፊት ለፊት የቆመ ማን ነው? አረ ፉልድረገን ከየከናበቴ ማለዳ እግዚአብሔር በፊት ይቀድማል። ዋቀየ ፉልድረገን ንጅስ የሰራዊት ጌታ እግዚአብሔር ይቀድማል። ዋቀየ ጎፍታ መጫ ሲዱልሳ ለኢሳያስ በኢሳያስ እንደምናገር ራጂ ኢሳያስ ረተከ ለቅሮስ እግዚአብሔር እንደዚህ ብሎ ተናገረ። ኢሮስትክ አስየደ ቀኝ እጁን ለያዝኩ ለቅሮስ እንዲህ ይላል ብሎ አርከሳ መርጋ ካንን ቀበቅ ኢሮሲ አከስ ጀደጀ በፊት ለፊት ይሄዳል አለ። ፉልድረክ እንደ ማለ ተራሮችን ትክክል አደርጋለሁ አለ። ፉለክ ሰውልካ ፉለክ ድራገን ቀባ አይደ ተራሮችን ትክክል አደርጋለሁ አለ። ትክክ ሰፉለክ ድራውልከ የጅሩ ጋድን ቀባ የናስ ደጆችን እሰብራለሁ አለ። ሲቪለ ፖራጂን ጨብሳ የብረት ሞሮሮችን እቆርጣለሁ አለ። ደንቅራ ሲቪላኒን ኩታ በጨለማ የነበረችውን መዝገብ ኤፐዶ ኮነከይ ሰጅሩ በሱረ ተደበቀችውን ሀብት ሰጣለሁ አለ። ኤፐዶ ኮቴ ጅሩ ሲቪንከና አለ። እግዚአብሔር ከፊል ለፊት ከወጣ ወቀዮ የፉልድራ ከከበይ ሁልጊዜ ዲላለ የሮን ደሞ እቺን ይጅራ። እግዚአብሔር ከፊል ለፊትሽ ከወጣ ኦ ፖለቲኮ ወቀዮ የስድሮበይ ሁልጊዜ ዲላለ የሮን ደሞ እቺ ይጅራ የድል መዝገብ ገልሜ ሞይቻ ከእንግዲህ በኋላ ያንተ ነገር የድል ታሪክ ነው። ከነቦደ ፖለሰኮ ሴራ ይወከን ሴና ሞይቻ መጥፎ ነገርን በራስ ላይ አትተንብሽ። ዋንተን በርባችን ነው ወንገደ ኦፈራት ራጂ ጣላት ብላንተ ተናገሩን ባንደ በራስ ላይ አትተንብሽ። ወንታ ዲኒ ካንከ ስራዱበት ተቃወሙ እግዚአብሔር ገጽጾ ኦፈራት ራጂን ኢቲሞርሚ አትኖር ብሎ ጣላት ስናገር አንጅራት ጀሬ ወዲን ስራዱ አንኖርም ብላ አትናገር እኖራለሁ በለው። እንጅራት ጀተን ድበትን እንጅራት ጀሬ ገና ጭንቅላትን ላይ ይራመዳለሁ በል። ገና መጣቀን ከረን አባ ደጀሪት ትልበር ገና በጭንቅላት ይራረማመዳለሁ በል። ገና መጣቀረን እንዴ መጀሪት ትልበር ገና በአንተ ላይ ታሪክን ሰራለሁ በል። ገና ስረቴ ሴናው ጀደጀሪት ትልበር ገና በአንተ ላይ ገለጣለሁ በል። ገና ስረቴ ሙላ ደጀሪት ትልበር ገና በአንተ ላይ ታሪክን ሰራለሁ በል። ገና ስረቴ ሴናው ጀደጀሪት በዛን ጊዜ የሰራዊት ጌታ እግዚአብሔር ይቀድማል። ሂሮሳና ዋጋየ ጎፍታ መጫሲዱስ ሁሉን ታደርግ ዘንድ ቻየውን እንደሆን ሐሳብን እንደማይከለከል አወቅኩ ብሎ ኢዮብ ይናገራል። እንዳጎቹ አከደንዴስ ያደገ ካን ኦርኩቶኮ አከን ጅረጅደ ኢዮብ የእግዚአብሔርን ሐሳብ የሚከለክል በሰማይም በምድርም የለም። ያደዋ ቀዮ ካን ኦርኩ ሰሚረስ ለፈረስ እንጅራት እግዚአብሔር መስራት ከጀመረ እርሱን የሚያቆመው የለም። ወቀየና ጀሩ ጀልቀቤ ካን ሰጣቡ እንጅራ አንተን የሚያቆም ማንም የለም። ካን ሲዳቦቶኮ እንጅራ እግዚአብሔር ከፊት ለፊት ከወጣ ማንንም አይቆምም ማንንም ከፊት ለፊት አይቆምም። እኛንስ ብራናበት ለዛ ነው ለኢያሱ እግዚአብሔር እንደዚህ ብሎ የተናገረው እሰከናት ኢያሱ ራና ከጀሬት ከሙሴ ጋር እንደውን ካንተ ጋር ሆናለሁ አለ። ሙሴ ወጅነኩ ማንተን ሲጅን ታጀሬ በህይወት እድሜ ያለው ባረጅሬኛ ከሁንዳ ማንንም አይቆቃም ማለው እኙ ሲኒሞር ማንንም እኝ እግዚአብሔር ማንንም ካለ ማንንም ዋቀዩ እኙ ይጀደ ማንንም በህይወት አይቆቃምም ጅሬኛ ከእኙም ተሆነ በምትኖረው ዘመን አለ በረት ጅራቱን በህይወት እድሜ ማንንም አይቋቋም ይማለው ፈረጅረኛ ከውንዳ ካንሲሞር ሙንጅሩ ጀ እግዚአብሔር ካንተ ጋር ከሆነ ማንንም አይቋቋምም። ዋቀዩ ወበለሰቆ ዮሲን ጅራቴ ማንንም አይቋቋምሽም እኙን ለሲሞር ሙንደንደ ይመስላል ፈካቹ ደንዳ ጣላት ይታገላል እኮ ይታገል ምን ችግር አለው
ዲንጋ ተጣፊጎቹ እንደና አንናን ግዜ ታጫዋቾች እኮ ብዙ ግዜ ታገላሉ እኮ እጋ ወሪኮ አሲ ተባታን ጀ ተሸነምን ብሎ እኮ አይቀሩም እስከ መጨረሻ ታገላሉ ወሪኮ ባታ ባታ ንሞ አመነ ጀረና ባታ ኑኑ ማትዩ አላቱን ግዜ ዋጋቸዋል ዲንጋ ይሮን ደስ ይኒ አይዟቸው ጀባጣ አንከር በሉ ጀጀባጣ በእምነት ጠንከር በሉ አመንቲዳን ጀባጣ በእምነት ጠንከር በይ አመንቲዳን ጀባጣ ፖለቲኮ የዱሉ ባለቤት እግዚአብሔር ካንቺ ጋር ስላለ አባሞ ይቻዋቀይ ሰዎች ወነጅሩ ክብር ለእግዚአብሔር ይሁን አቀየቁ እንሃታው ያምላካችን እግዚአብሔር ስም ብሩክ ይሁን መካን ዋጋ ከኛ ከንገለቴ ፈሚሃታው እንደዚህ ያለ ከስቲኔ ሙሴ ግን ሙሴ እንገሩ በፈርዖን ቤት መክረም ማና ፈርዖን ጥሩንሳ የፈርዖን ቤት ጮማ ጮማ ማና ሞቲ የፈርዖን ቤት ደስታ ገመቹ ማና ፈርዖን የፈርዖን ቤት ደስ ዋና መገመቺ ሱ ማና ፈርዖን የፈርዖን ቤት ወይን ጠጅ ዳዲ ማና ፈርዖን ከሰሩ የፈርዖን ቤት ምቾት ማና ፈርዖን ከሳ ምጃቹ የፈርዖን ቤት ማና ፈርዖን የፈርዖን ቤት መጠጥ ኡጋቲ ማና ፈርዖን የፈርዖን ቤት ምቾት ምጃቹ ማና ፈርዖን ከሰጁ አልበገረው ኢሳ ሞን ደንዴ እንደዚህ አለ አከስተል ሙሴ አንድ ነገር አሰበ ሙሴ ዋን ተቆ ያደ ምንም እንኳን ሙሴ በደሰት የሙሴ ዮ ገመደዩ የሙሴ ወገኖች ወሪካን ይፈ በባርነት ውስጥ ነው ያሉት በፍሮኒ ሳገሩ ገርቡ ማገሰ በጭንቀት ውስጥ ነው ያሉት ኢፕና ከሰጀሩ ምንም እንኳን እሱ በበላ ኒዮኛ ደዩ እነሱ የሱ ወዳጆች ግን በጨለማ ውስጥ ነው ያሉት ፍሮኒ ሳገሩ ዱከና ከሰጀሩ በባርነት ውስጥ ነው ያሉት ገርቡ ማገሰጀሩ ባሪያ ነበሩ ገርቦት ትሮ እስራኤል በርሱ ምድር ባሮ ነው መጻተኛ ነበር በየሳዶን ታንቲ ዶገላ ትሮ እስራኤል ግፈኛ መንግስት ነው ያጋጠማቸው መንግስቲ ሞቱማ ጀላ ሞቲ ጀላ ተሳናርገት ዮሴፍን ያላወቀ ንጉስ ነው ይሄን ታሪክ ሰራባቸው ሴና ካራካን ረተውጀት ሞቲቺ ዮሴፍን ለታ ማቅ ንጉስ ተነሳ ሴና ዮሴፍ ካንም በኔ ሞቲ ከሲቱ ከኤጀራ ይሮሳን ቢሆንም እግዚአብሔር አለ አታው መለዋቀ የነጅራ ምክንያቱም ቢሆንም እግዚአብሔር አለ አታው መለዋቀ የነጅራ ያልጠበቅኩ ነገር ባንተ ላይ ቢደርስም ዋንታ ዲኔን ተቆይና ስረገ ያልጠበቅሽው ነገር ባንቺ ላይ ቢደርስም ዋንታ ዲንቤን ዮኪኔን ተቆይ ስረገ እስራኤልን የታደገ እግዚአብሔር ይታደጋ እስራኤልን ገርጋር ሲኒ ለስገርጋ እስራኤልን የታደገ እግዚአብሔር አንቺንም ይታደግሻል እስራኤልን ገርጋር ሲኒ ለስገርጋ እንደዚህ ብለው ተናገረ ሙሴ ከሰደት ይዱበት ሙሴ ከግብጽ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግም ባለጠግነ እንደሆን አስባልና በእግዚአብሔር ካጣ ከመገኝ ደስታ ልቅ ከእግዚአብሔር ዝብ ጋር መከራን መቀበል ይመረጥ ይላል ሳይሮዳ አፍ ገመቹ ማና ፈርዖን ያርገሙራ ሳይሮዳ ሳይሮዳ ይራ ካን ገመቹ ዘበራበራ እስራኤል ይወጅኒኒ አርገቹና ወጀዴቲዩ ካጣራት ጋር አተባበር ማለት ካራ ዲና ወጆሊን ገለጀዴቲ አልተባበር ማለት ወሊንጂ አናሶጅ ኖ ሞር ይላል አይደል አልተባበር ማለት ወጅኖሊን ገለዲ ዲና ወጅን አልተባበር ወዲና ወጆሊንገል ከንግሪ በኋላ ለተባበር ማለ ካናም ቦደ ወጅኒ ወሊንገል ሰው በቃ ነቃስል በቃ እንደዚህ ነው ምለው ከገናም ነው ደሞ ቆካ ካናዳጩ አልተባበር ማለ ዲና ወጆሊንገል እነዚህ ጮማ ስቆርጥ አናሲቲ የሞናኒ ጮማ ቁጡ እስራኤልን ህዝብ አስጨንቀ እስራኤል ሞ ይፈጫጅር እስራኤልን ህዝብ በባርነት እነሱ የኖሩ እስራኤል ኦሪ እስራኤል ሞ የኔ ማረፍ ለምን ነው ብሎ የኔ ማረፍ ለምን ነው ብሎ አበቆቹን ቆ ማና ማሊዳ አጀ ከዛ በኋላ ምን ነው የመሰላችሁ ኢሳምቦዴ ማልታ ይሰንፈካት አመጸ ሙሴ ሙሴን ሲጋ ረተከ ምን አደረገ መሰላችሁ ማልቆ ይሰንፈካት አንድ ነገር ይሻለኛል አለ ዋና ተኮና ወያ ሙሴ በጣም አሰበ ሙሴን ባይረጥ ያለ የግብጽን ምድር የተወለ በእምነት ነበር እንብ ያለ ኡልፊናማና ሞቲቻዮ ከንፈሪዮን አማንቲዳ እንዴት ከዛ በኋላ ከማን ጋር ወገነ ከህዝቡ ጋር ወገነ ኢሳምቦንዴ ወጂ ወሊገለ
ሰበሳጀ ወዲ ገለ ከዛ በኋላ ምን ሆናል መሰላቸው ሰወዲ ማልቶ ዛሲ ፈቃተ አንዱ ግብጻዊ ሌላውን አንዱ ግብጻዊ ኢብራሂም ስበድል ያል ነምጭ ግብጽ ይተከቱ ነምጭ ይብሮታ ተከቲ ሪባጅራ ከዛ በኋላ ግራና ቀኙን አይቶ በጣም ተናደደ ሙሴ እኮ በጣም ተቀላጥሏል በጣም ይናደዳል ሰቦዴ ሙሴን ገበየት ነማ ካን አርገኒ ገድ ከዛ በኋላ ሰቦዴ ግራና ቀኙን አይቶ በጣም ርከላለት እትዩ ሰውየውን ገሎ ማለት ነው ነምጭ ግብጽ ይሰና አጄሴት ባሻው ውስጥ ቀበረ ጭረጨ ከሰጥስ ዮኪና ዋን አስራሎ ማለት ነው ዋንታ አሬ ወከኒናፊፍ ከዛ በኋላ ሳምቦዴ ሌላው ኢብራሂም ስጣሉ ያያል ቦሮንታ ሳሞ በየትዩ ወሪ ኢብሮታ ለማን ወለሉ ትረን ሙሴ አዩን ነገር ሰምቷል ኤቭሪቲንግ እነሱ ጣላቱን ሲበቀልላቸው ሰምቷል አይቷል ጣላቱን ሲበቃ እሱ ሙሴ ሲበቀላ ስለያዩ ሁሉም ሰው ስለመሰማየን ሙሴን ወንታይኒ ጎለሰና ዲነት ዲነ እስራኤል ይሮኒ ኢጃቦ ያው አንተርጌፊ ከዛ በኋላ መሰላቸው ይዘው ደማን ተይ ሲፈቃል ኢብራሂም ኢብራሂም ጣላሉ ኢብሮታ ለምን ተወለለ ከዛ በኋላ ኢብራሂም ምን አሉ ወሪ ኢብሮታ ማለት ለምን ትጣላላችሁ አለ ሙሴ አገኝቷቸው እነሱ ሙሴ ሊሰርገስ ነው እናንተ ወንድማማች ናችሁ ለምን ነው የምትጣሉ ታረቁ ብሎ እስኖ ኦቦሎታ ማሊፎልልቱ መከራቸው ኢሳንጎርሲ አብየሰው አንዳንድ ጊዜ ቆሰው አስቸጋሪ ነው አሚጋይሮ ተቆጥቆረክሳ ከዛ በኋላ እንደዚህ ያለ የሁሉ ጊዜ የበደሉ ሰዎች ሌላ ሰው ጣልቃ ሲገባ ይፈልጉ የለም ዲውንላችሁ ሌላ ሰው ጣልቃ የተሻለ ሐሳብ ሲያመጣ ይፈልጉ ነሞኒ የሮንድማ ነሞኒ ሚዳባኒ የሮና ኢብራሂም ለግድ ግል በዳዩ በርባዳ ምክንያቱም ለተኛ ፍርድ እንዳይመጣ ብለው ማለት ነው ሰበብ ንሳ ፍርድን ኡጋት ያካንዱ ስለፈጨ ከዛ በኋላ እንደዚህ ያለ አንዱ የሰቦደን ተኩ ከሳ ከሰል ለምን ጣልቃ ትገባለ የትናንትናን ግብጻይ እንደገደልክ እኔንም ልትገለኝ ነው አለ ማለብ ጌዱ ገልታ ካለሰነማ ግብጽ ሰናኩማ አጀፍት ሰናናና ጀስወር ባዳኑ እ ያ ነገር በነሱ ቦታ ቀርቶ ቢሆን ምን ችግር አለ ይሄ ነገር በንጉስ ቤት ተሰማ ድብንጉን ጋጉረሞት ይብረስንከ ነሙንት ባትረ ሙሴ ግን ቆራጥ ነበር ሙሴን ገሩ ገረቆት እየሰጠው ከዛ በኋላ ሙሴን ለመግደል ሳምፖዴ ሙሴ የፈሮን ልጅ ተብሎ ነው ዛጎ የሚያደጎሱ ሙሴ እንኮ አጭቲ እንተላ እንተላ ይወከኔ ሙጫ ሙጫ ፈርዖን ጀደኔ ነው ጉደቻ ጀብዙረ ከዛ በኋላ እሱ ሊገድሉ በቃ ሙሴን የፈለጉ ነበር ሙሴ ሸሸ አመለጠ አው ሳምፖዴ ሙሴ አጀሱ አብጀራኔ ትዩ ኢምበርባሩ ትራኔ እንስ ምን እንትም ቢያለ እንስ ድራ በቃተ አመለጠ ድራ በቃተ ድራ በይቾ የሙሴ አወጣጥ እንደዚህ ነበር ሙሴን ጋር በሁንሳ ከስትረጮ ምን አለ በግዞ ባጣት ከመገኝ ደስታልክ እግዚአብሔር ህዝብ ጋር መከራን መቀበል ይመረጥ ይላል ዋን ገመቹ የሮድ አርገሙራ አንዳንድ ሰዎች እኮ ለራሳቸው ብቻ ነው የሚያስቡት ሰባዋ ቀየውጂኒ ኒ ረክና ህርማቹና ፎያ ለህዝቡ ያሰበ ሰባሳቢያ በድራቱን ትኩር ብሎ ተመልክቷል ይላል ገቲሳ ስርት ይላልለት ይላል ገቲሳ አፍከነም ስለ ክርስቶስ መነቀፍን ወይ ክርስቶስ ይትፊ ተፈተሙስ መከራ መቀበልን መረጣ ይላል እጥነ ፍራቹ ንፍለቴ በድራቱን ትኩር ብሎ ተመልክቷል ገቲሳ ስርት ይላል በድራታቸውን ትኩር ብሎ የሚመለከቱ ሰዎች ነሞኒ ገቲሳ ስርት ይላል አጣት ጋር አይተባበሩም ጭቦ ጅወል ይንገላል ባጣት ከመገኝ ደስታልክ ገመቹ ጭቡን አርከሙራ ከእግዚአብሔር ህዝብ ጋር መከራን መቀበልን መረጠ ይላል ሰበዋ ቀየውጅን ረክነ ህርማቹ ፍለጠ በጣም ይገርም ነው ዋንባይን ማሪቦዳ አንዳንድ ሰዎች እኮ ሌሎችን አስጨንቆ ለራሳቸው ይደሰታሉ ነሞን ተቆጣቆ ቪሳኒ ለመብራ እጥሰኔትዩ ኦፍ ገመችስ ወርባን ብዙዎችን አስጨንቆ ለራሳቸው ያርፋሉ ነሞን ተቆጣቆ ነሞ ተከምብሮ ነሞ ተባየ እጥሰኒ ኦፊ ወቆት ወርባን ግፈኞች ናቸው ኩንጋ ነሞተ ነማሚ ዳኒዳ በስምድር ላይ ግፈኞች የበዙበት ዘመን ነው ባረከና ከሰቲ ነሞተ ጀልኦተ ተባያተች እግዚአብሔር ግን ፈርድባቸዋል አንድ ቀን ዋቀየ ገሩ ይሮተ ኮት ይፈራዳ
እግዚአብሔር እኮ የሚባል ላይ እሳት ነው። ዋቀዩ አብዳ ዋቀዩ አብደበል እግዚአብሔር ስፈርድ እኮ ዋቀዩ የሮሙርቴስ ካላ እንዳይመስላችሁ ሰልፓሰንት በቃቲ እግዚአብሔር ይፈርዳል። ዋቀዩ ኒ ሙርቴስ እግዚአብሔር በክፎች ላይ እግዚአብሔር ይፈርዳል። አሞተረት ዋቀዩ ኒ ፈር ኒ ሙርቴስ ዛሬ ይጮአሉ እነሱ እኮ መሽፈረደ እግዚአብሔር ይብሎ ዋቀዩ የሙርቴስ ለዳኒ ይትዩዋጭ ዋ ስቡ በቃ አናደ በመኞልም እግዚአብሔር የምረት አምላክ ነው ያሉ የለተቆጥቆ ዋቀዩ ዋቀ ሐራራት እየቻ ሞኞ ነው እግዚአብሔር ሊያሞኙ ይፈልጋሉ። ኦፊሳኒ ትብጓታ ነው ዋቀዩ ጓቁ እግዚአብሔር እኮ ሞኝ አይደለም። ዋቀዩ ገሩኮ ዋሚት የምረት ድል ይሰጣል። የሮ አራራኒ ከና ሰው ካልተመለሰ ግን ይፈርዳል እግዚአብሔር። ዮናሚ እንደብ ነገሩ ኒ ሙርቴ እግዚአብሔር እውነት ዳኛ ነው። ዋቀዩ ዋቃ በክፎች ላይ እግዚአብሔር ይፈርዳል። ዋቀዱ ጋራ ወራሞ ተደረተ ግዚ ያለው እግዚአብሔር ወይሮቀ ዋቀዩ እንደኛ አይቸኩልም። አከከኛ ኒ ኢነሪፋት ከፈረደ ግን ማስጣል አንችልም። ዮ ኒ ሙርቴ ሰገሮር ካቡሱ እንደንዴ እግዚአብሔር እኮ ከፈረደ ማንንም ሰው ሊያስጥሎ አይችልም። ዋቀዩ የሙርቴ ሰነም ራቡስ እንጀሩ እግዚአብሔር ከቆረጠ ዋቀዩ ሙርቴስ እግዚአብሔር ከፈረደ ዋቀዩ ፈረደ እኛ ለሰዎች ልንራላላቸው አንችልም። ኑ ነሞት አፍገራ ዮላ ነው ማንጎቹ እንደነ እግዚአብሔር ግዜ አለው። ዋቀዩ እንዳብየሮ ቀው አመጽኞች ሁሉ ግዜ አመጽን ይሰራሉ። ወሪ ሀሞታ ራይ ምን እኛ ያለው ብሎ ብዙ ግዜ ይሰራሉ ይጨማምራሉ ይጨምሩ ጫል መረኔ ደደበለኔ ምን ወጭ ለሱ አላወቁም እንጂ መቅሰፍ በራሳቸው ላይ የጨመሩ ነው። እንዴ ከመለሰ አይቸረች መጣሳ ይረደበላጁ ከለታት አንድ ቀን ኩያተኩ ከቀናት አንድ ቀን ኩያተኩ ይሳ ኩያተኩ ከሰዓታት አንድ ሰዓት ሰዓቶ ተከስ ሰዓት ከደቂቃዎች አንድ ደቂቃ ደቂቆ ተከስ ሀገር ሁያ ከሰከንዶች አንድ ሰከንድ ሰከንዶ ተከስ ሰከንድ ተኩ እግዚአብሔር በእነሱ ላይ እርምጃ ይወስዳል። አዋቀዩ ኩያተኩ ትዩ ሙርታር የእግዚአብሔር ህዝቦይ ንቃ ነሞታ አዋቀዩ ደመቃ እግዚአብሔር ህዝብ መስሎም እንደዚህ የምሰሩት ለማ እግዚአብሔር ፈርዳል። ነሞታ ዋቀዩ ፈቃደ ማናከስ ወሪ ወጭ ተኒ ዋቀዩ ኒ ሙርቴሳ ሶሎሞን ራሱ በፍርድ ስፍራ አጣት አለ ይላል። ሶሎሞንም ትሌ ዶ ፍርድን ጅሩ ጭምቦቱ ጅራጀ ምድር እኮ አትጸዳም ወገኖች ቢይ ለፋጉን ቁልቁል ወፍት ፕሮቶኮ የሚያጸዳ እግዚአብሔር ነው እንጂ እኒ ቁልቁል ለይሷ አገኝ ሰው እኮ ጸዳ አይደለም። ናምኒ ቁልቁል ወምቲ እነተኛ ጻድቅ ፈራጅ እግዚአብሔር ብቻ ነው። ዋቅኑ ጋሙርቴሳን ዋቀየዱ ዋቃ ከበለ እግዚአብሔር ይሁን ዋቀየ ፍልክና ታ በጣም ይገርማችሁ ወምባዬ ሲኒ ሙሴ ግብጽን ምድረ ተወ በእምነት ነበር። ሙሴም በየ ግብጽ ይካን እሴ አማንቲዳ ተወ በእምነት አማንቲዳ በእምነት እንብበል አማንቲዳን ዲቲ ጣላት ባንተ ላይ አወጀውን አዋጅ በእምነት እንብበል ወንተ ዲኒ ካን ከስራት ደበርሴ አማንቲዳን ዲቲ በዛ ሲጨምርም ራው ተደባል አጥፊው የበክሮችን ልጆች እንዳይነካ ፋስካን ደመርጨን በእምነት አደረገላል። እርገምትችን አንገባ በለሱ ዝናካትን ቡኔ ማልቆረ ይገፈጫ ሲበልበል ቸራተቸው ሙሴ በመደበዳ ሲሆን እግዚአብሔር ተገለጠለት። ሙሴ ለፈውና ከሰጥቲ ዲዋቀየት ሙላቲ ከዛ በኋላ ሳምቦዴ የእግዚአብሔር ህዝብ እግዚአብሔር በነብይ እጅ ከግብጽ አወጣቸው። ዋቀዩ አርካ ነጻ ወጭ ነበር። ራጀቻን በየሰነከይ ሰባሴ ፕሊሰሳን ባሴ ሙሴ ትልቅ ሰው ነበር። ሙሴን ነመጉዳቱ እግዚአብሔር እሱን ተጠቅሞ ዋቀዩ ይፈየደኔ እስራኤልን ከግብጽ ምድር አወጣዋል። እስራኤልን በየግብጽ ከሰባሴ ለ430 አመት ወጋ ልባ አፍሪፊ 30 አመት ሶዶ በባርነት ሲገዛ ነበር ህዝብ ገርቡ ማራን ወሰበብ ተማቱር በሙሴ አማካይነት ካራ ሙሴ ዳን እግዚአብሔር ዋቀይ ያሳደደውን ፈርዖንን ኢሳ አሪያቴ ፈርዖንን እዛ ጋር ተወረዶ አችረት አችቲ ወላንሶ ቀቡላን እግዚአብሔር በሙሴ ላይ ድንቅና ታምራትን ሰርቶ ዋቀዩ ሙሴ ረተ ድንቅ ወጀተ ፈርዖንን አስፈራርቶ ሙሴ ማ ፈርዖንን ሰራጨሰ ከዛ ህዝቡን ከፈርዖን እጅ አስጣላቸው። ኢሳምቦደ ሀርከ ፈርዖን ገሳ ሰባሰቡ ባሴ የዛሬ መሰደድን አትመልከት አሪ ተማክ ያራኔ ዳሊ የነገ ነፃ ወጪ መሆንን አትርሳ ቦር ቢልሰከባቱን ራንፋዴ የዛሬ መከራን አትመልከት ፈክናራ ኢላሊ
የነገ ብዙዎች በአንተ ይደሰታሉ። እነሞኒ ባየን ስትገመዱ ብዙዎች በአንተ ከድካም ያርፋሉ። እነሞኒ ባየን በአንተ ድካም ብዙዎች ያርፋሉ። ደጠብቄት እነሞኒ ባየን በአንተ መከራዎች ብዙዎች ይጽናናሉ። አሁን ረክነቄት እነሞኒ ባየን ጅልጅ ከአንተ የተነሳ ብዙ ሰዎች ነጻ ይወጣሉ። የራስን ጭንቀት አትመለከት። ረክናከ ያራ እንዳለ ለብዙዎች አንተ መድኃኒት ነህ። እነሞተው እንዳባ ለብዙዎች አንተ መፍትሄ ነህ። አትነሞታብ ይሄከው ነገር ግን አንተ በመከራ ውስጥ አልፋለህ። አትገሩ ረክናከ ደባፋታ ሁሉ ጊዜ እግዚአብሔር አላማ ካንተ ጋር ካለ አከጊ ዋቀየ እንደ ይሮ እንደ ዮሲ እንጂ እግዚአብሔር ለዚህ በጎ ነገር አንተን አጭቷል። ዋንጋሪ ከናቲ ዋቀይ ሲቃሪ ማቴ እንደውም በአዲስ ክዳን በተሻለ ክዳን ከኩ ሐራከ ሰጥ እግዚአብሔር ለመልካም ነገር አጭቷቸዋል። ዋቀይ ዋንጋሪ ዳፊ ሲንካሪ ማቴ የልጅነትን ስልጣን ሰጥቶን አቦሙ ጮማኑስ ከኔ ሌሎች መልካም ነገሮች እንዳይጎሉን አያደርግም እግዚአብሔር። ወንት ጋሪ እንከብራከን ትረቱን ጋር ከልጅነት ስልጣን የሚበልጥ ሌላ ስልጣን የለም። አቦን ዮኪን ሙጮማ አቦማ ሙጮማ አባቾኒ ዋኑንዱ መረጫ ክብር ለእግዚአብሔር ይሁን። ዋቀይ ወፍናታው ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ኮፍታ ያምላካችን እግዚአብሔር ስም ብሩክ ይሁን። ካንዋካ ከኛ ከገልዴ ፈሚያታው በኩሮችም በዚህ ስፍራ ላይ አጥፊው የበኩሮች ልጆች እንዳይነካ ፋሲካን እንደመርጨት በእምነት አደረገላል። እርገማን በልሌሱ አባይቹራ ወግኑ አንከ ፎቶ ወረግብሲራ በእምነት አደረገ። አማንቲ ዳንቲ በኢገ በልበለሳንቲ ጎለችሩ ማነው ረሳ በእስራኤል ላይ ደምደም አድርጎ የሚያልፍ መላእክት ማለት ነው። የሞት መላእክት መጣና የግብጻዎችን በኩር መጣ ይላል። እርገማን ዱአድ ፈቲ ከፈርዖን በኩር ልጅ እስከ እንስሳ በኩር ተመታ። እርገማን ዱአድ ፈቲ መናፈርዖን አንገፋ ከነማ ጀልቀብ አንጋ ሆሪት ዱአርኩት በቃ ከእንግዲህ በኋላ ፈርዖን አለቃቸውም ስል የመጨረሻ እርምጃ ወሰደበት እግዚአብሔር። ዋቀዮ ጋር ተርካምፊ እሰር ማፍረ የፈርዖንን በኩር መታ አንገፋ ፈርዖን። በጣም ምገርማችሁ ሙሴ ይህንን ደም መርጨት ሲሰራ በእምነት ነበር። ሙሴን የሮዲ ገሰና ዲቤ ሙሴ ሲያደርግ በእምነት ነው። አማንቴዳ ዛሬ ወገኖቼ በእምነት ዝሩ። ፍሮታ ኮዛራሳ በእምነት ስራችሁን ስሩ። አማንቴዳ ወጂ ገሰና ጀ በእምነት ጸልዩ። ማንቲዳን ካራዳ በእምነት ትምርትን ተማሩ። ማንቲዳን በራዳ በእምነት ስራችሁን ስሩ። አማንቲዳን ወጀጌሰ በእምነት አገልግሎታችሁን ቀጥሉ። አማንቲዳን ተያገለገሰ ትፎ እግዚአብሔር በእናንተ ድንቅና ታምራትን ያደርጋል። ዋቀዩ እሲኒ ድንቅ ጣላትን አሳፍሮ ዲነከ ሰንቃነስ የጣላትን በኩር መጥቶ አንገፈ ዲነከ ሰንቃነስ እናንተን ግን ነጻ ያወጣል። እሲኒ ንገሩ ብለሰሰምባ በእልልታና በውታ ተወጣላችሁ። እልል አማች ሊያስጨንቅ ወጣ ጣላት ሲረከሰው ካምባይዲ እሱ ተጨንቆ እንረከቴ በሱ መንደር ገንደሳ መርዶ የሆነ ዱሃታ እ ጫጫታ የሆነ ወጫታ እ በሱ መንደር ረብሻ የሆነ ኢሰውከት ጄኩም ሰፋ ባንተ ድንኳን ግን እልልታ ይሆናል። ድንኳና ከገሰ ተገሩ እልልታ እልልታ ይሆናል። እልልታ ቱታ አንተ እልል ትላለህ። አትገሩ ኒል ጣላት ያለክሳል። ከእንግዲህ በኋላ ዲኒ ከኒቦ ሉስፈር ያለክሳል። ሉስፈር ኒቦ የሉስፈር መልእክተኞች ያለክሳሉ። ጀማል ሉስፈር ኒቦ ክብር ለእግዚአብሔር ይሁን። ፈቀየ ፍናታ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ኮፍታ ጌታችን የምትጨምረው ነገር ካለ ጨምራ በዛው እናጠቃላለን። የእግዚአብሔር ስም የተመሰገነ ይሁን። አሜን። ደስላል ጌታ ይባረክ። አሜን። ዋቀዮ ጋር ይደግ ቢሳይ ሮድበቱ ወይ ሙሴ ሴራ እግዚአብሔር መልካም ነው። ሙሴን ሴና ጭማቃ አይደርቤ ሙሴ ትልቅ ታሪክ ሰርቶ ነው ሄደ ማለፊ አማንቲድ አንቲ ምክንያቱም አማንቲድ አን የሙጫ ፈርዖን ሙጫ ፈርዖን ሙጫ ሙጫ ፈርዖን ጅረሙ ጀደዲት በእምነት የፈርዖን ልጅ አልባለ ማለት ሰበም ንሳ ምክንያቱም ዋንካ ጀለይቃ እንን የተና ያለበት ምክንያት ነበረው። እስራኤል ጀቹን ኢብሮ ተጀቹኒ እስራኤል ወይም ደግሞ ኢብራዊ ማለት ዋቀዩቱ ፍለቴ በእግዚአብሔር ተመረጠ ዋቀዩ ከንሳ ጎደቴ እግዚአብሔር ለራሱ ያደረገ
kanafi iddo tokkotti yokani guddifacha ta undanda Israel Israel madiggo liwon aychilam band sifra oyin bo tosene bota mana fariyo manan tala fariyo antali fariyo guddifachu undande swachu ye faraon lij sulta sadiga aychilam undanda aychilam Israel angafa wa Israel bakurno Israeli waqayyo tiflate Israel nemerato እግዚአብሔር ነው እስራኤልን ቀበቴ ዋቀዩ ሀዱና ሁንደ ቀቀበቹ ባርባዴ እግዚአብሔር እስራኤልን ተጠቅሞ ዓለምን ሁሉ ለማጠቃለል ፈልጎ ስለነበር ኤባቦቹ ባርባዴ ሰበካ ይንን ህዝብ ለበረከት አድርጎ ስለፈለገ ሰምኒኩን ሰበዶ ጅሩራቲ ቡቀይ ዶብራና አረገ ጀደ እትሙዳ ዋቀይ ይህ ህዝብ ወደ ሌላ ቦታ ይሄድልኝ ብሎ የሚያስብ ነው pakenya abraham dojrurati bukai tiokan mo ka ademin tinjere kallebes frawlu laqoym tenaqlo wede lela sifra ndere yaderego kanaf e baban sigora wanjere bijecha le barakata adergallo sirale male do debrarake e bakam brakanya to bid israel israel lela bota edo lela barakata ndibala aidellem ziawon le barakata lamadreg fal manana mabrati yokan ilmana mabrati e guddechun qaw israel ye lela so ልጅልዮኑ እንዲያርግ አይደለም እስራኤል መታሰ ከንደንደ ይላ እስራኤል ራሱ የቻለ ነው እስራኤል ኦፊኔ ቢፈማ እስራኤል በራሱ የተባረከ ነው እስራኤል የባዋ ማመቸው እስራኤል ለበረከት ተጠርቷል ዱአፊዋ ማመነቸው እስራኤል ለሞት አልተጠራም ካናፊ በረሙሴ ከሰጠችውዳ በሙሴ ዘመን ጋፈ ሙሴና ለተችውዳ ሙሴ በተወለደበት ጊዜ ባይረክና ተጥሬ በጣም ችግር ነበር ይሮቲ ይሮኒ ዱማኒ ወንዶች በሚያልቁበት ዘመን ነበር ኦሬዲ ራቲሮ ሙርቴፋ ሜራጆ በወንዶች ላይ የታወጀበት ዘመን ነበር አካ ቦሪም ቦርቱማዳ እስራኤል አከንጅራን እየጨ ነገ እስራኤል እንዳትኖር ስለተፈለገ እስራኤል ዋንቱን ትጀረም ቱላ ፈራከ በለፈም ትጀጨ እስራኤል ፈጽሞ ከዚች ምድረገጽ እንደተጣፋ ተብሎ ነው ወራ ሸመራ ሸመራን ታይ አምቢሳይረኒ ሴቶችን አስቀሩ አሉ ማለት ጀረስ ይፈቀድ ለምን መሰላችሁ ሰባ እስራኤልን ጭራ ማሸል ፈራ በልደሱ ፍደ እስራኤል በልደሱ ደጭ የእስራኤልን ዘርግን ከመድር ለማጥፋት ፈልጎ ነበር ዋጋ የገረ እስራኤል ወጅን ጥሬ እግዚአብሔር ግን ከእስራኤል ጋር ነበር ነሞ ተቆምሴ ኢራወሪ ካምባየን ነው ማኒሩ ብዙ ወንዶች አልቋል ከሯጭ ከሳ ሙሴን ቢፈቴ ሙሴ እጅን ይማቀባው አንተ ታይ ከሙሴ ሙሴን አስቀረ ሙሴ ወጅን ድብቀባው ዋቀይ ከሙሴ ጋር እግዚአብሔር ሐሳብ ነበረው ነገር ነበረው ሰበሳባ ነገር በማከይ ሰብየ ነገር በማከይ ሰባሱፍ ከንጀደ ሙሴ ማተጋ ህዝቡን ከመከራ ለማውጣት ከመከራ ቤት ለማውጣት ሙሴ በቀ ነበር ካና ሙሴ ነማይናፋ ነማአሩትሪ ወይ ሰበሳቲ ሙሴ ስለ ህዝቡ የሚቆጣ ስለ ህዝቡ የሚያስብ ነበር ስለ ህዝቡ የሚቀና ሰው ነበር ኛቴ ዱጌ ፈቴ ገመዴ ገራ ራቡ ፈቴ ነማጅራቱን ትሬ የሮገዲ በኡ ረክነ ሰበሳርካ ተመቻችቶ አይደለም ስወጣ የህዝቡን ችግር ሰማው ካናንካንካይ ቆፊ ኢሳፉ ማሚቲ ለሱ ጥጋ ምንም አልመሰለው ጋፈኛ ተስኡገስ ጋፈገዲ በኡ ኢጵና ሰበሳት ያርካ ስለበላም ስጣጣ ሁሉ ግዜ የሱን ህዝብ የራሱን ህዝብ ችግር ሰማል ያል ማናም ጀታ ደጉት ማናፈሮን ከሳ ጋፈገዲ በኡ በጣም በተሟላ ቤት ሆኖ ማናፈሪዮኒ ዲሮ አላት በኡ ከፈሮን ቤት ሲወጣ አለበየሮ ኢላሉ ሰምኒ እስራኤል ገርብማ ከሰጅራ ውጭ ሆኖ ሲያይ የእስራኤል ህዝብ በባርነት ውስጥ ነው ያለ ይሮንዱ ማዲፔና ከሰጅራቾ ግዜ በመከራ ውስጥ ነበር ከናፍ ዲፔና ሰማይ እስራኤል ላሉ ሙሴን እንደንደኛቸው የህዝቡን መከራ ማየት አልቻለም ኩንሞ ያደዋ ቀየተ ሰከሰጅራ ምክንያቱም የእግዚአብሔር ሐሳብ በሙሴ ውስጥ ስለነበር ገልመው አቀየ ጉዳ ኢሳከሳ ገልሜ ካየጅ ራይቾ እግዚአብሔር በሱ ውስጥ መዝገብን አስቀምጦ ነበር ማሊዳ ሰበሳ ከነቲን እኒ ኦልቹ ሙሴ ከሰጥሮየቾ ህዝቡን የሚያድን በሙሴ ውስጥ ስለነበር ነው ሲከሳ ራው አቀየ ዋቀየጅ ባንተ ውስጥ እግዚአብሔር የሆነ ነገር አስቀምጧል ከንፈይዙ ከኖልቹ ደንደው ከንገርቡማ ከሳባሱ ኦበለሶ ኮበለቲኮ ሲማከሰ ጀራ ዶደ ብራንጅ ከባርነት የሚያወጣ ባንተ ላይ ባንቺ ውስጥ አለ የሮተኮ ተኮ ዋቀዩ ማሊፍ ጫልጀደ የጀና እግዚአብሔር አንዳንድ ጊዜ ለምን ዝም ማለ እንዳለን ሙሴ ማልጀደ ዋገ ማሊፍ ጫልጀ እንጀን
እግዚአብሔር ለምን ዝም አላለ? አለ ያላለ ሙሴ ማሊፍ ሙላታ ተሰከየ ሰጅራ በሙሴ ውስጥ ራእይ ነበር። ሰምኒ የሮሪፓቱ ኢላሌ ብራደርቡ እንደንደው ሰው ሲጨነቅ ዝም ብሎ አይቶ ማለፍ አይችልም። ሙሴ ከናፊ ይሰጥማ ማልጎሬ የመጨረሻው ማልጎሬ ተርካምፊ ፍለተቾ እርምጃ ወሰደ። ገሩማ እንኩኒ ኤገኖራ ካን ፈጋቴ ትሮ ከጥንቃቄ ጉድለት ተነሳ ነበር። ኦጉማ ራስ ፈጋቴ ሮንተች ያ ነገር ከማስተዋልም ርቆ ነበር። አሪፋቹን ረድሬቾ ቾኮሎ ነበር። አሪፋቹን ረንትሮ ማቾኮላ ነበረበትም የሮሳትኒ ጋቶ ሮንተች ምክንያቱም በግዜና በሰዓቱ ነገር ይሆን ነበር። ከናፊ ፍሮንም ትሳይቹራ ወሩም ተንኒና ፉፌቹራ ወሩም ተንኒኒሙ ፌቹ ካላቾ የሱ ወገኖች ዋንተኒ ጓዴን ገለፍ ሙሴ ለነሱ ያደረገውን ነገር አላሰበም። ዋንተ ሙሴ ነው ጀጃጅር ዛኔ ፊንገል ሙሴ ምሰራውን ነገር ያስተዋለው ነበር። አረማቶ ጀጃርቱ ነማ ፊንገል ዛሬ አንተ ምትሰራው ነገር ሰው ለሰው አይገባም። ሲቪዩ ሲንገል ለራስም አይገባም ላንቺም አይገባም። ቦርማል ዋቀዮ ከራጌ ከወጀቱ እግዚአብሔር ላንተ ምን መስራት እንደሚፈልግ ዋቀዮ ሐራሲኒ ቦርሌ ዋኖጀቱ ኒቀባ እግዚአብሔር ባንተ መስራት የሚፈልገው ነገር አለው። ከናፊ ፕሮቶኮ ዋንተ ዋቀዮን ወጅኑ ጀቻጅሩ ያዳንቀቡ ቀምነቾ ወገኖች ዛሬ እግዚአብሔር ከኛ ጋር መስራውን ነገር ማስተዋል አለብን። ማሊፊ ቦሪኬኝ ከሰት ዋቀዮ ዋን ጉዳቶኮ ጀቹት ፍጭራ ያቻ እግዚአብሔር በነጋያችን ትልቅ ነገር መስራት አቀዷል። ዋቀዮ ኦልቻራ ሲንጎሬነ ሞተ ሄዱ ኦልቻ እግዚአብሔር አዳኝ ነው ታዳጊ ነው ባንተ ሆኖ ሌሎችን ይታደጋል። ከናፊ ያዳንቀቡ ቀምነ ዋንተ ዋቀዮ ጀቱ አማንቲ ዳኒቲዩ ዋን ኬስ ጀሩ ማስተዋል ያስፈልጋል። በእምነት አማንቲዳ ዋቀዮ ኒየገና ዋቀዮ ዋንጎዱ ቀባ ዋቀዮ ጋሪዳ ዋቀዮ ጉዳይ ስና ኤብሱ አስማረት ተቀራኔ ንቱሙራ እዚ ላይ ጸልየን ጨርዛለን። እግዚአብሔር መልካም ነው። የሰማይና ምድር ጌታ አባቶ ይተባረክ። ክብሩን ጠቅልልልው ሰድ አሜን። ስለተናገርከ ተባረክ። ዋንዱበት ፍልፋድ ገለቶም አሜን። ሰገለን ኩኔ ባፍጀለኛ ነው ፈተው ካጉፍታከኛ መካ ኢየሱስን አሜን። በጌታ በኢየሱስ ስም የአብርሃም በረከት የኢሳቅ የያዕቆብ በረከት ከእናንተ ጋር ይሁን። ኢፒ አብርሃም ኢፒ ኢሳቅ ያዕቆብ እንደማከሰኒ ወጀነተው የዛሬን ፕሮግራም ጨርሰናል። እግዚአብሔር ቢፈቅድ ብንኖር ሌላ ጊዜ በሌላ ፕሮግራም እንደም እስከምንገናኝ ድረስ እግዚአብሔር ጸጋ ይብዛላችሁ ይላል። ሻሎም ብለን እንሰናበታችኋለን። ሰራከን ማንጥሙሬራ ኤቢፋማ ነገር አንጀነነ ጥሙራ